ንክያ በርቲሳ ብየንሰ መንሲሳ ናን ጀለኒ ቦረና ራ ፍ መምር ብየንሰሐ መንሲሳ የመጣው ከቦረና ሲሆን ህይወቱ ሰላም በማጣት በረከት ምስሳ ኖሮም ለአመታት እንደመራ ይናገራል የአንድ ትምህርት ቤት ርኢስ መምር ሲሆን በመምርነት ሙያው የሚያገኘው ወራዊ ደሞዙ በማላውቆ መንገድ ይበተንና የቤት ክራንካን መክፈለ ሲካቅተኝ እቸገራለው በስራ ቦታይም ብዙ ችግሮች ኛል ይላል ለ13 ዓመት ሰርቼ ምንም ለውጥ የሚለው የሚለው መምርት ብየንሳ አንድ ቀን ለረፍት ከስራ ቦታ ወደ ከተማ በመምጣት በፈይና ቴሌቪዥን ውስጥ የሚደረገውን የእግዚአብሔርን የፈውስ ሥራ ሰዎች ከበሽታና ከተለያዩ የሰይጣን ስራት ስፈቱ በማየት ባለቤቱ ትገረምና እንዲህ አይነት ፈውስ ካለ ለምን ወደዚህ ቦታ ብላ አሳብ ታቅርበለታለች መምር ብየንሳም በባለቤቱ ሀሳብ ተስማምቶ ወደ ፈፈይና ዓለም አቀፍ ቤተ ክርስቲያን ገስታውስ በመምጣት እግዚአብሔር ሰው አዋራው ጌታውን እምሩ እንደ የተጸለየበት ዘይት ይዞ ወደ ቤት በመምጣት የባንክ ደብተሩና በብዙ ችግር ውስጥ ላሉት ለቤተሰቦቹ በመቀባት እንደ ጸለየ ይናገራል ከዛን ቀን ጀምሮ በረከት በቤታቸው እንደገባና ደሞዙ በመቶ ፐርሰንት እንደተጨምረለት ምስክርነቱን ሰጧል መቃንኮ ወርቅነሽ ጎጆላ ፖልቲቲ እኒኩን ሞ አባ የመምር ብየንሳ ባለቤት ወይዘሮ ወርቀ በበኩላ እግዚአብሔር ለእሷና ለልጇ በሐዋርያው ጌታውን ምሩ በኩል ያደረገላቸውን ታላቅ ፈውስ መስክራለች አንድ ያላቸው ልጅ ተወልደው ከሶስት ወሩ ጀምሮ ደጋግሞ የሚታመም ሲሆን በየጊዜው እባብ የሚመስል ጥቁር ነገር ከወዱ ይወጣል ምግብ አያስብላውም ያፍነዋል ትላለች ልጀን ከሚያሰቃየው በሽታ እንዲገላገል ኩት ጥረት የለም የምትለው ወርቄ በየሆስፒታሉ ይዤ ዙራለው ምናልባት ፋውስ ካገኘው ብዬ ሃይማኖትን ቀያይራለው ኦርቶዶክስ ሁኛለው ሙስሊምም ሁኜ ልጄን ሼኩ ነገር ግን ምንም ለውጣላየውም ትላለች ይባስ ብለው በግሮሮ ላይ በማበጥ ህመሙ እጅግ ጸንቶበት ልሞት ስደርስ ሰዎች ለበሽታው ያበሻ መድኃኒት ነው መፍትው ስሉኝ ያበሻ መድኃኒት ጋር ወሰርኩ የአበሻ መድኃኒቱም በሽታውን ከማባባስ ይልቅ አልጠቀመውም የምትለው ወርቄ በመጨረሻም ተስፋ ቆረትኩኝ ገንዘብን ከመጨረስ ውጭ ምንም መፍትሄ ያጣው በፈጣሪ ላይ ማግሮምሮም ጀመርኩ ለምን እንዲህ የሚሰቃይ ልጅ ሰጠኝ ቢቀርብኝ ይሻላል በማለት ተማረርኩ ትላለች ትንሽ ቆይቼ ደግሞ ተጸጸትኩና አንቲ አዋቅንህ ባሰጠኝ ኑሮ የሰው ልጅ በማየት አዘን ነበር በማለት ጸጸቷን ትናገራለች በእንዲህ ሁኔታ እያለች በኢፈፈይና ቲቪ ውስጥ የሚደረገውን አስገራሚ የእግዚአብሔርን የፈው ስራ በአጋጣሚ በማየት ጌታን ለመቀበልና ወደ ኢፈፈይና ዓለም አቀፍ ቤተ ክርስቲያን ለመምጣት ወሰነች በዛን ቀን በሞባይሏ ውስጥ ያለው ዓለማዊ ዘፈኖችና ዓላማዊ ነክ ነገሮችን ማስወገዷን ትናገራለች ከዚህ ውሳኔዋ በኋላ ሌሊት በህልሟ በፈፈይና ቲቪ ውስጥ የእግዚአብሔር ሰው ሐዋርያ ጌታውን እምሮ በታላቅ ብራን በእኔና በልጄ አበራ ከእንቅልፍ ስነቃ ልጄ እየጩሄ ነው ሴጣን በጩኸት ልጄን እንደ ለቀቀው ተረዳው ያሰቃየ የነበረው በሽታ ከዛኑ ቀን ጀምሮ ለቀቀው በማለት የተደረገላትን ፈውስ መስክራለች ወርቄ የልጇን አስቀድማ ነው እንጂ ለራሷም ጤና እንደላት ትናገራለች ለብዙ ጊዜ ፍራሽ ላይ መተኛ አችልም ወገቧን ኩላልቷን እንዲሁም ራሷን ለብዙ ጊዜ እንደሚያማት ትናገራለች ወደ አኪም ቤትም ስትሄድ ለበሽታ መድኒት የለንም አሉኝ ትላለች ነገር ግን እግዚአብሔር በእግዚአብሔር ሰው ጌታውን በኩል ለዘመናት ያሰቃያቸው የነበረውን የጨለማ ኃይል በታላቅ ብራን እንዳስወገደላቸው በደስታ ምስክራለች ከዛን ቀን ጀምሮ የልጇና የእሷ ጥንነት ና በባለቤቷ ያበሳጫ ተነበረው ጠፍቶም ባለቤቴን መውደድና ማክበር ጀምራለው ቢሞላም ቢጎልም ሰላምና ደስታ እንጂ ፍራቻና ጭንቀት ከውስጥ የጠፍቷል በማለት የተደረገላትን መስከራለች በመጨረሻም እውነተኛ አምላክ አግኝቻለው ኢየሱስ ክርስቶስ በእውነት ያድናል እንደ እኔ መፍትሄ ያጣችሁ ወደ ፈፈይን ዓለም አቀፍ ቤተ ክርስቲያን በመምጣት የእግዚአብሔር ሰው ቢጸል እንደኔ እንደ እኔ መፍትሄ ታገኛላችሁ በማለት መልእክቷን አስተላልፋለች ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው